Adwa. አድዋ ልዩ ልዩ ታሪኮችን ወጥ የሆኑ ስራዎችን በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረትን በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ ማዛ። በየጊዜው የሚወጡትን የአድዋ ፕሮግራም በወቅቱ ለመከታተል መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን ላይክ ሼርና በስሚያቅጣጫ የሚገኘውን ሰብስክራይብ በመጫን ትብብራችሁን በአክብሮት እጠይቃለሁ። ሙዚቃ በማህበረሰብ ህይወት ውስጥ በርካታ ተግባራትና ጉልህ የሆነ ድርሻ ያለው የጥበብ ዘርፍ ነው። ሙዚቃ የሰው ልጅ በከፍተኛ ደረጃ ከሚጠቀምባቸው ሙያዎች አንዱ በጥበብ የተሞላ ሀብትም ነው። የኢትዮጵያም የሙዚቃ ታሪክ መነሻው ቅዱስ ያሬድ ነው። ቅዱስ ያሬድ ሙዚቃን የቀመረው በ6ኛው ክፍለ ዘመን ነው። ምዕራባውያን ለመጀመሪያ ጊዜ ሙዚቃን በመልክት ማስቀመጥ የጀመሩት በ9ኛው መቶ ክፍለ ዘመን ነው። ይሁን እንጂ የሀገራችን የሙዚቃ ሊቅ ቅዱስ ያሬድ የሚገባውን የታሪክ ድርሻ እንዲያገኝ የተሰሩ ስራዎች አናሳነት ተገቢውን እውቅና በዓለም አቀፍ ደረጃ ባያገኝም ሀገራችን በሙዚቃውም ጥበብ ለዓለም ለማበርከት ቀደምት ነች ማለት እንችላለን። በሀገራችን የዘመናዊ ሙዚቃ ታሪክ መወለድ በኋላ በመድረኩ ብቅ ካሉትና በህዝብ ዘንድ ከፍተኛ ፍቅር መወደድ አፍርተው ካለፉ መሃል የሙዚቃ ንጉሳችን ጥላሁን ገሰሰ ዋናውና ቀደምቱ ነው። መስከረም 17 ቀን 2013 80ኛ ዓመት የልደት በዓሉን በማስመልከት ስለዚህ ታላቅ ኢትዮጵያዊ የጥበብ ሰው ታሪክና ስራዎች ላይ ትኩረት የሚያደርግ መጠነኛ ዝግጅትን በዛሬው ፕሮግራሜ እጄ ቀርቤያለሁ። ጥላሁን ገሰሰ። ክቡር ዶክተር አርቲስት ጥላሁን ገሰሰ መስከረም 17 ቀን 1933 ዓመተ ምህረት ከናቱ ኮይዘሮ ጌጤ ጉርሙ እና ካባቱ ካቶ ለገሰ ንጉሴ በአዲስ አበባ ከተማ ልዩ ስሙ ጠመንጃ ያጅ እየተባለ በሚጠራው ሰፈር በዕለተ መስቀለት ተወለደ። እድሜውም 10 ዓመት ሲደርስ ካቱ ጋራ እንዲኖር ወደ ወሊሶ ተወሰደ። ወሊሶ በነበረበትም ጊዜ በራስ ጎበና ተብሎ በሚጠራው የአንደኛ ደረጃ ትምህርት ቤት ትምህርቱን ጀመረ። ትምህርቱን ይጀምር እንጂ በወጣቱ ጥላሁን ስሜት ውስጥ እያቆጠቆጠ ብቅ የሚለው የቀለም ትምህርት ሳይሆን የሙዚቃ ፍቅር ነበር። ይህም ስሜቱ እየተፈታተነው ይሄድ ጀመር። ስሜቱንም ማሳየት ቀጠለ። በዚህ ስሜቱ አያቱ አልተደሰቱም ነበር። የአያቱ ፍላጎት ጥላሁን ትኩረቱን በሙሉ በትምህርት ላይ እንዲያደርግ ስለነበር ጥላሁን በትምህርቱ ላይ እንዲበረታም ይመክሩት ነበር። ይሁን እንጂ
የጥላሁንን ስሜት አያቱ መቆጣጠር ግን አልቻሉም። በወቅቱ የራስ ጎበና አንደኛ ደረጃ ትምህርት ቤት አስተዳዳሪ የነበሩት ሱዳናዊው አቶ ሼዳድ የጥላሁንን የሙዚቃ ስሜትና ተሰጥኦ በማየት ወደ ሱዳን አገር ሄዶ በዚያ ሙዚቃ እንዲያጠና ምክራቸውን ከመለገስ አልተቆጠቡም ነበር። ጥላሁን ወደ ሱዳን ባሄድም ምክራቸውን ግን ለጉዞ ስንቅ ሆኖት ነበር። ከለታት አንድ ቀን ከሀገር ፍቅር ቲያትር ወይዘሮ ንጋቷ ከልካይና አቶ ኢዩኤል ዮሐንስ ሌሎችም የሀገር ፍቅር ተዋንያን በትምህርት ቤታቸው ትርኢት ለማሳየት መጡ። ያጋጣሚ ለጥላሁን ጥሩ ሁኔታን ፈጠረለት። ይህንንም እድል ተጠቅሞ ለሙዚቃ ያለውን ከፍተኛ ፍቅር በዝርዝር ገልጾ ከአቶ ኢዩኤል ጋር ተወያየ። አቶ ኢዩኤልም የዚህን ወጣት ስሜት ካዳመጡ በኋላ በሙዚቃ መክፋት ከፈለገ ወደ አዲስ አበባ መምጣት እንዳለበት ነገሩት። በዚሁ መሰረት ፍላጎቱን ሊያሳካ ወደሚችልበት አዲስ አበባ መሄድ እንዳለበት ከራሱ ጋር ወሰነ። አንድ ቀን ጥላሁን ትምርቱን አቋርጦ ወደ አዲስ አበባ ለመሄድ የገር ጉዞን ጀመረ። ይህም ጉዞ ላያቱ ሳይነገር ተደብቆ በመኮብለል ነበር የአዲስ አበባ ጉዞን የጀመረ። ከቤትና ከአካባቢው መጥፋቱን የተረዱት አያቱ ላጎቱ በፍጥነት ነገሯቸው። አጎቱም በንቃት ይጠባበቁ ጀመር። ጥላሁንም በእግሩ 15 ኪሎ ሜትር ተጉዞ ቱሉ ቦሎ ሲደርስ ወደ አክስቱ ወይዘሮ ተመኔ ባንቱ ቤት አድሮ የአዲስ አበባ ጉዞ ሳይሳካለት ወደ መጣበት ወደ አያቱ ዘንድ ወልቶ ተመለሰ። አንዴ ተነሳው መንፈሱ ግን ገድቦ ሊያስቀር የሚችል ምንም ነገር አልተገኘም። አንድ ሌሊት ብቻ በአያቱ ቤት ካደረ በኋላ በማግስቱ እንደገና ወደ አዲስ አበባ መራ። ያሁኑ ጉዞ እንዳለፈው በእግር ሳይሆን በጭነት መኪና ላይ ተንጠልጥሎ መጓዝ ነበር ወደ አዲስ አበባ ያመራው። አዲስ አበባም እንደገባ ወደ ሀገር ፍቅር ቲያትር ቤት በመሄድ ለረጅሙ የሙዚቃ ህይወቱ ጉዞውን የመጀመሪያውን በር ከፈተ። በዚህም ሀገር ፍቅር ቲያትር ቤት ለመቀጠር ቻለ። በሀገር ፍቅር ቲያትር ቤት ጥቂት አመታትን ከሰራ በኋላ ወደ ክቡር ዘበኛ የሙዚቃ ክፍል ተዛውሮ በመስራት የጥላሁን ገሰሰ ተወዳጅና ታሪክ እየናኘ ሄደ። አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ እየተባለ በመላው ሀገሪቱ ከተሞች
እስከ ገጠር ካዋቂ እስከ ጻን ረኞች ሳይቀር የጥላሁንን ዘፈኖች ያንጎራ ጉሩ ጀመር ጥላሁን በህዝቡ ህዝቡም በጥላሁኑ በጥላሁን ልብ ውስጥ ገቡ ጥላሁን ገሰሰ ለ53 ዓመታት በዚሁ የሙዚቃ ህይወት በህዝቡ ዘንድ ፍቅር ሳይቀንስ በክብር የቆየ በታሪካችን እንደ ጥላሁን ገሰሰ ተወዳጅ አለ ብሎ መናገር በፍጹም አይቻልም። ጥላሁን ከሱ በፊት ማንንም ያልኖረው ያዘፋፈን ስልትና የመድረክ አቀራረብ በራሱ የፈጠራ ልዩ ችሎታ ከሱ በኋላ ለተነሱ ብዙ ድምጻውያን ምሳሌ የሆነ ወደር የማይገኝለት የሙዚቃ ሰው ነው። ጥላሁን ለሙዚቃ የተፈጠረም ነው። ለ53 ዓመታት ዝናው ሳይቀንስ መኖር መቻል በጣም አስደናቂ ነው። ጥላሁን ገሰሰ በዘፈኑ ያልዳሰሰው ነገር አለ ብሎ መናገር ያስቸግራል። ስለ ፍቅር፣ ስለ ጥላቻ፣ ስለ ማግኘት ማጣት፣ ገንዘብ ቅንነት፣ ስለ አገር ውበት ጀግንነት፣ እነዚህና ሌሎችንም የህይወት ዘርፎች በዘፈኖቹ አካቶ የተጫወተ ምርጥ ኢትዮጵያዊ ልጅ ነበር።
የጥላሁን ገሰሰ ዘፈኖች በኢትዮጵያን ውስጥ እንደ ክብሯ ሰንደቅ ዓላማችን አረንጓዴ ቢጫ ቀይ ለዘላለም በኢትዮጵያን ልብ ውስጥ የማይጠፉ ብርሃን ናቸው። የጥላሁን ገሰሰ ብሔራዊ ስሜቱ ሀገር ፍቅሩ በቃላት መግለጽ ያዳግታል። ለኢትዮጵያ ለውዲቷ ሀገሩ እንደ አንድ የጦር ሜዳ ወታደር በተለይ በሀገራችን በዛድ ባሬ ጦርነት ወቅት በጦሩ ግንባር ከሰራዊቱ ጎን በመሆን በሙዚቃው ለሰራዊቱ ትልቅ ሞራልና ጀግንነት የፈጠረ የቁርጥ ቀን ልጅ ነው። ሌላው ጥላሁን በታሪክ የማይረሳው በ1966 በሀገራችን ገብቶ በነበረው ድርቅ የደረሰውን አስከፊ እልቂት እጅግ ካንገበገባቸው ኢትዮጵያውያን መሃል አንዱ ነበር። በጊዜው ይህንን አሳዛኝ መልክ ለመለወጥ ድጋፍና ዘመቻ በሚደረግበት ሰዓት ጥላሁን እያለቀሰ የዘፈነው ዋይ ዋይ ሲሉ የርሃብ እንባ ጉፋን ሲሉ የሚለው ዘፈኑ ጨርሶ በኢትዮጵያን ስሜት ውስጥ የሚጠፋ አይደለም። የጥላሁን ዘፈኖች የህዝብን ብሶት ጭንቀት የውስጥ ገበና ረቂቅ በሆነ ውብ ድምጽ ሁሉንም ይዳስስ ነበር። ባንድ ወቅት በደርግ ዘመነ መንግስት እንዳይዘፈኑ የተከለከሉት ዜማዎቹ መሃል አንዱ ይሄ ነበር። ጥላሁን የሙዚቃ መልእክትን ግልጽ በሆነ መንገድ የማሳየት የማስተላለፍ ልዩ ተሰጥኦ አለው። የሰውነቱ ክፍሎች ሁሉ ረቂቅ የሆነ
የሙዚቃ ህይወት የሚነበብበት ነው። በአማርኛ በኦሮምኛ ዘፈኖቹ ታላቅ አድናቆትን ያተረፈ ሰው ነው። ከሚኖርበት ሀገሩ ውጭ በሱዳን ሀገርም ጥላሁን ገሰሰ ዘፈኖች እጅግ በጣም ከፍተኛ ተወዳጅነት ያላቸው ናቸው። የጥላሁን ገሰሰ ዘፈኖች ከሰዎች ህሊና ጋር ተጣብቀው ለዘላለም እንዲኖሩ አድርጎ የሰራቸው የኪነ ጥበብ ውጤቶች መዝኖ ክብደታቸውን ለመናገር ያዳግታል። ፍጹም ረቂቅ ናቸው። የብሔራዊ በዓላቶቻችን የበዓሉ ማድመቂያና ድምቀት የጥላሁን ዘፈኖች ካልተሰሙ በሁሉም በዓላት ቀን በዓሉ በዓል አይመስልም ነበር። የሀገራችን የታወቁ ሰዎች ስለዚህ የሙዚቃ ንጉስ ምን ተናግረው ይሆን? ቀጥሎ በትንሹ እናያለን። ጥላሁን ገሰሰ ለተፈጠረለት ዓለም ግዴታውን በተሰጦ ተወጥቷል። ህይወት ክቡር መሆኗን መስክሯል። እንግዲህ በዚች ምድር ይህን ያህል የጣረሰው ምን አለ ደጋጉን ዳግመኛ ቢፈጥረው በማለት ያንጎራጎረው ታዲያ እንደርሱ ግምት ቢሆንማ ኖሮ እኛም ጥሌን በየዘመኑ ዳግም ደጋግመን ባገኘነው ነበር። አንጋፋው የዜማ ደራሲ አቶ ተስፋዬ ለማ በ1985 ዓመተ ምህረት ጥላሁን ዘፈኑ ቀርቶ ለቅሶም ያረካኛል። ታላቁ ጋዜጠኛና ደራሲ ጳውሎስ ኞኞ ጥላሁን ገሰሰ ፈጽሞ የጥቅም ሰው አልነበረም። በጣም የሚገርመኝ ነገር ይህ ነው። አንድ ወቅት ላይ ሳነጋገረው አንተ እኮ ንጉስ መሆንህን ታውቃለህ አልኩት። እርሱ ግን የምቀልድበት ነው የመሰለው። በዚህ የድምፃውያን ንጉስነቱ ሊያገኝ የሚገባውን ጥቅም ለማግኘት እንኳን የሚጓጓ ሰው አልነበረም። ይህ ባህሪው በጣም ይገርመኛል። ጥላሁን ገሰሰ በዚህ ድምፁ ገንዘብ ለማግኘት ይጓጓበት ጊዜ እኔ እስከማውቀው ጊዜ ድረስ አልነበረም። ታዋቂው የቲያትር ደራሲ አዘጋጅና ተዋናይ ጌታቸው አብዲ ጥላሁን ለኢትዮጵያ ሙዚቃ ባደረገው ከፍተኛ አስተዋጽኦ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝቷል። በተጨማሪም ህይወቱን በሙሉ ለሙዚቃ በማበርከቱ ከኢትዮጵያ ኪነጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ሽልማት ተሸላሚም ነው። ጥላሁን ገሰሰ በኢትዮጵያ የሙዚቃ ታሪክ ውስጥ ጥሎት የሄደው አሻራ ዘመን ተሽጋጋሪ የማይሞት ህይወት ነው። መስከረም 17 ቀን የምንዘክረው 80ኛ ዓመት ልደት በዓሉ ስናከብር በዚህ መተካያ በማይገኝለት እንቁ የሙዚቃ ሀብታችን ታሪክ በክብር እያነሳነው ነው። እድሜውን በሙሉ ማለትም ይቻላል ከ53 ዓመት ያላነሰ የሚወዳት ውድ ሀገሩና ከልቡ ክብርና ፍቅር ላለው የኢትዮጵያ ህዝብ በሙያው እንዳገለገለበት ታሪክ ድርሻ ወይ የሚገባውን መታሰቢያ
በሀገር ውስጥ ማቆም ታሪክ የግድ ይለናል። ጥላሁን ገሰሰ የኢትዮጵያ መለያ አርማዋ ነው። ጥላሁን ገሰሰ የመጨረሻ የሆነው ስራው በብዙ ሺህ አፍቃሪዎች ዘንድ ይታየው ታሪካዊ በሆነው የኢትዮጵያውያን ስፖርት ፌዴሬሽን በሰሜን አሜሪካ በጁላይ 2008 ዓመተ ምህረት በዋሽንግተን ዲሲ ተዘጋጅቶ በነበረው አመታዊ በዓል ላይ ተገኝቶ ነበር። ይህ ዕለት ያቺ ሰዓት ጥሎት ያለፈው ታሪክ የሚረሳ አይደለም። የሙዚቃ ንጉሳችን ያ ጀግና በዊልቸር ላይ ተቀምጦ የሀገሩን ሰንደቅ ዓላማ ለብሶ በታዋቂው አንጋፋ የሙዚቃ ባልደረባው መሐሙድ አህመድ ዊልቸሩ እየተገፋ እሱም የሀገሩን ሰንደቅ ዓላማ ለብሶ ወደ መድረክ ብቅ ሲሉ ስታዲየሙ የነበረው ኢትዮጵያዊ በንባና በጮት ይህን በመሰለ ነበር የተቀበለው። ጥላሁን ምን ጊዜም የሚረሳ አይደለም። ጥላሁንን ከኢትዮጵያ ኢትዮጵያን ከጥላሁን ነጥሎ ማየት ጨርሶ የሚቻል አይደለም። በመጨረሻም ጥላሁን በዘፈኑ የመጨረሻውን ዘላለማዊ ንዛዜውን እንዲህ በማለት ትተውልን ነበር የሄደው። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩኝለት የእኔ ማስታወሻ። ውበቷን ሳሞግስ የለምለም ሀገሬን፣ ማንም አይዘነጋም በጩኸት መኖሬን። ዜማ እንጉርጉሮም የግሌ ቅላጼ፣ ተቀርጾ ይቀመጥ ታሪኬ ነው ድምፄ። ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያዝናል ለረገፈው አጽሜ። እኔን ለበደሉኝ ሰርዥ ያለሁ ቂሜን፣ በእኔም የከፋችሁ ይቅር በሉት አጽሜን፣ ይቅር በሉት አጽሜን።
እኔም በዚሁ የዛሬውን ዝግጅቴን ያጠናቀኩኝ ይህን የዩቲዩብ ቻናሌን ላይክ ሼር እና በስሚያቅጣጫ የሚገኘውን ሰብስክራይብ በመጫን ትብብራችሁን እየጠየቅኩኝ የምሰናበታችሁ ግርማ ማዛ ነኝ። መልካም ሳምንት ለሁላችንም። ኢትዮጵያ ለዘላለም ትኖር። And she's a man.